ሰላም ሰላም ጓደኞቼ እንዴ ያገሩ ልጆች እንዴት ናችሁ ደህና ናችሁ እኔ እግዚአብሔር ይመስገን በጣም ሰላም ነኝ በያላችሁ በሰላማችሁ በዝት ይበለ ቅድስት ዩቲዩብ አዲስ ሆናችሁ ካላችሁ ሼር ላይክ ሰብስክራይብ በማድረግ ቤተሰቡና ባሮች እንኳን ሰላም መጣችሁ አይዞች ስለምትሉኝ ከጎኔ ስላላችሁ እጅግ አድርጌ አመሰግናለሁ ሁሉቼ በዚህ በጾም ጊዜ የተለያዩ ምግቦችን ይዤላችሁ መጣለሁ የነበር ዛሬ ምርጫዬ ዳቦ ነው እንግዲህ ቦሄም እየመጣ ነው ይሄን አይታችሁ እንድትጠቀሙ ብዬ ትናንት ሁር ነበር ትናንት ያዘጋጀሁትን ዳቦ እንግዲህ ዛሬ ሰኞ ነው ዛሬ ነው እየለቀቁት ያለሁት ያምራል እንደዚህ በጣም ቆንጆ ጥቁር ዳቦ ነው የጾም ዳቦ ነው እንዴት እንደማዘጋጀው አሳያችኋለሁ እንደምታውቁት ምስጢር ወለከበት ዳቦ ነው የሚመስል ሰላጣ ቀጠሎን በደንብ አላጥኩት ምክንያቱም እኔ የሰራሁት ነገር በደንብ ትኩረት እንዲኖረው ፈልጋለሁ የሰላጣ ቀጠሏን ያያየን እሱ የሰላጣ ቀጠሎን ለመላጥ ብለን ስናይ በደንብ ዳቦውን ያያየን እንደምበላው ብዬ አላጥኩትም በደንብ ውዶቼ አሁን የሚያስፈልጉ ነገሮች አቅርቤያለሁ ቀላል ነገሮች ናቸው ጠር መጠን ያለ ብዙ አስቤዛ የማይፈጅ ቆንጆ ዳቦ ያግንዳ ሀገር ቤት በሰላጣ ቀጠል የተደፋ ድፎ ዳቦ ቆንጆ ጥቁር ዶቄት ዳቦ እንጋግራለን ዶቄቱን መታወት ይሄ ነው ጥቁር ዳቦን ጥቁር ዶቄት ነው ይቅርታ ጥቁር ዶቄት ነው ጥቁር ዶቄት ለጤናችን አሪፍ ነው ነጭ ዶቄት ለመልኩ ፈካ ያለ ዳቦ ሊሆን ይችላል ግን ለጤንነት ያው ጥቁሩ ነው የሚመረጥና እኔ ይሄን ጥቁር ዶቄት 1 ኪሎ ተጠቅሚያለሁኝ እንደምታውቁት ቆንጆ ነው ታውታላችሁ ዳቦ ሲወጣ ዶቄቴ ይሄን እየተጠቀምኩት ይሄ እርሾ ነው የጭቃው እርሾ ነው እኔ እየተጠቀምኩት የጭቃ እርሾ ነው ሁለት ናቸው አንዷን ነው መጠቀማት 1 ኪሎ ስለሆነ መጠቀመው ስፈታ ታውታላችሁ አንዷን ነው መጠቀማት ከዛ ሌላ መጠቀም እጫው ነው ከዛ ስኳር ዘይት ስኳርና ዘይቱን ሁሉንም አልጠቀም ስኳርና ጫውን ዘይቱን ሁሉንም አልጠቀም ዝም ብዬ ያቀረብኩት እንጂ ከዛ ጥቁር አዝሙድ ተጠቀማለሁ ሞቅ ያለ ውሃ በደንብ ያልሞቀ ውሃ ይሄው እንደምታውቁት እርሾ ሁለት ነው ያያችሁ ነበር ይቺን አንዷን ብቻ ነው መጠቀማት ጎርጎዴ ባለ ሰሃን እርሾዋን ጨምራለሁ ከዛ በማንኪያ ፍርስርስ አረጋትና እንደምታውኝ እሷን መጀመሪያ ላይ ፍርስርስ አረጋታለሁ ምንም ውሃ ሳልጨምር ማለት ነው ከዛ ስኳር እንደ ስኳር ይሄን ያህል መጠን ማለት አልችልም እንደ ፍላጎታችሁ ነው ምክንያቱም የሰው ልጅ ፍላጎት ሊለያይ ስለሚችል እኔ ይሄን ያህል ተጠቀሙ ማለት አልችልም እኔ እንደምታውኝ 3 ማንኪያ ስኳር ተጠቅሚያለሁ አሁን ስኳሩንና እርሾውን በደንብ ድብልቅልቅ አርጌ መትቼ ቆንጆ ክሬም ሰራዋለሁ ታውኛላችሁ እንደ ክሬም ይመጣልኛል እንደምታውቁት ምንም ውሃ የለውም እርሾውና ስኳሩ ነው በራሱ ጊዜ በማንኪያ ስታሹት እንደዚህ እንደ ክሬም ይመጣል እንደምታውቁት ቆንጆ እርሾ የሆነ ነው ዳቧችን እርሾው ላይ ያሳውቃል እርሾ ቆንጆ ከሆነ ዳቧችንም ቆንጆ ይሆናል እርሾው ላይ ከተበላሽ ዳቦም ይበላሻል አሁን ትንሽ ሞቅ ያለ ውሃ እጨምርና በደንብ ድብልቅልቅ አርጌ ግጥም አርጌ ወደ ጎን ለዋለሁ መጀመሪያ በደንብ መደብላለቅ አለብኝ እንደምታውቁት ቆንጆ እርሾ ነው ሌሎችን ማተር ሌሎችን ነገሮችን እስከማዘጋጅ ድረስ እንደ ስድብ ለለቅ ታረኩት በኋላ በደንብ መደብላለቅ አለባችሁ በደንብ እየደብላለቅኩት ነኝ እኔ አሁን እንደዚህ ግጥም አርጌ የሆነ ነገር እኔ ሳህን እየገጠምኩት ከጎን አረግና አሁን በጎርጓዳ ሳህን በደንብ ጎርጓዳ ለቆንጆ ሲንኳፈፍ ሊፈስብን የማይችል ትልቅ ሳህን ቢኖረን አሪፍ ነው ዶቄቴን አረጋለሁ ዶቄቴም አሁን ሁሉንም አላረገውም እያየሁ ነው ማረገው ምክንያቱም አጋጣሚ ጃምልጦኝ ውሃ ብዙ ከጨመርኩበትና ከቀጠነ ሌላ ዶቄት እንዳያስፈልገኝ ቀስ እያልኩ ነው ማረገው ጨው አረጋለሁ ጨው አንድ ማንኪያ ጨው ተጠቅሚያለሁ ጥቁር አዝሙድን አረጋለሁ ቁራዝሙድ እንደነገርኳችሁ ለጤናችን በጣም አሪፍ ነው እየሰራችሁ ተመገቡ ከዱቄቱ ጋር እንደዚህ ድብልቅልቅ አረጋለሁ ሁለት ነገሮች ከዛ አዘጋጅቼ የነበረውን እርሾ እንደዚህ ጨምራለሁ እርሾዬ በደንብ እንዳይቀር ሳህኑ ላይ ውሃ ጠብ አርጌ መልሼ ለቅለቅ አርጌ ጨምረዋለሁ ምክንያቱም እንዲቀር አልፈልግም 1 ኪሎ ስለምጠቀም ዶቄቴ 1 ኪሎ ስለሆነ እቺ ሙሉ አሽው እንድትገባ ፈልጋለሁ አሁን ውሃ ጠብ ያረኩ በደንብ አሽዋለሁ ለነግራችሁ የምፈልገው ዳቦ የሚያስፈልገው ማሸት ነው እዚህ ታይም ላይ ስንደርስ ዘይት ኦሊቫ ዘይት አረጋለሁ
የሚያስፈልገው ማሸት ነው ጓደኞቼ ውሃ ጠብ ያርጋችሁ በደንብ ጊዜ ወስዳችሁ በደንብ እሹት ዳቦ መጀመሪያ እርሾ የተስተካከለ ከሆነ ዳቦ ተታሸ ዲጡን በደንብ ታሸ ነው ልክ እስከሚመጣልን ድረስ መንጋገርበት ታይም እስከሚደርስልን ድረስ ካሸ ነው ቆንጆ ዳቦ ይሆናል እና ውዶቼ ቤተሰብ ሆኖ ላይክ ሰብስክራይብ ሼር በማድረግ እንግዲህ ቡሄ የመጣ ነው ለቡሄም እንደምታውት ድረስ አድርሻለሁ ዛሬ እንግዲህ የሆድ የተዘጋጀ ዳቦ የትናንትና ዳቦ ነው ዛሬ ቀር እንትን ብዬ የማዘጋጅላችሁ ትናንትና መልቀቅ አልቻልኩም እና አደረ ትናንት መለቀቅ ነበረበት እንደምታውት እንደዛ አድርጋችሁ ውስጥ እየገባችሁ ካሻችሁት ቆንጆ አድርጋችሁ ይሄ እንግዲህ ኩችር ያለም አይደለም ለገግ ያለ የሆነ ለስለስ ያለ ዘይቱን ስላለው ዘይቱን እንግዲህ ያለሰለሰዋል ጥንካሬ ይሰጠዋል አሁን እንደዚህ ካረኩ በኋላ ግጥም አረግና አስቀምጣለሁ የምፈልገው ሁለት ጊዜ ኩፍን ሁለት ጊዜ መልሰዋለሁ በሶስተኛው ነው መጋገረው ታውኛላችሁ አሁን እንደዚህ ግጥም አረግና ብቻ ይሄው ይሄ መጀመሪያው ነው እንደዚህ ብድግ ብሎ ወደታች እያልኩት ነው ይሄን ያህል ደቂቃ ምዝ ላይ መናገር አልፈልግም ምክንያቱም እንደ እጃችንና እንደ ያገሩ እንትነው እኛ ጋር አሁን በጣም ሙቀት ስለሆነ ብዙ ሰዓት አልወሰደብኝም ቶሎ ቶሎ ነው የሚነሳው እንደዚህ ደብለቅለቅ አረግና መልሰዋለሁ ማለት ነው ውዶች ይሄ እንግዲህ ሶስተኛው ነው የሁለተኛውንም አይታችሁታል ይሄ ሶስተኛው ነው አሁን በሶስተኛው የሰላጣ ቅጠል እንደዚህ ተሰራ አድርጌ እንደዚህ ሊጠኝ ከጨመርኩ በኋላ የሰላጣ ቅጠሉንም እንደዚህ ተላይ በጣት የማሉን ወጋ ወጋ አድርጌ ተላይ እንደዚህ የሰላጣ ቅጠሌንም አረጋለሁ ይውዱቼ ዳቦ ይወጣለ ታይም ለማሳጠር ብዬ ተራርጌ ነግሬያቸዋለሁ መጀመሪያ ተታሽን ያሳዩዋችሁ ይሄ ደግሞ በለፊቱ ነው መጀመሪያ ከታች አሳይቻቸዋለሁ ይሄ ደግሞ ፊለፊቱ ነው እንደዚህ ሰላጣ ቅጠሉን ልጠዋለሁ ሰላጣ ቅጠሉን በደንብ አልጠውም ምክንያቱም እኔ የምሰራው ነገር ትኩረት እንዲልኝ ፈልጋለሁ ትኩረት እንዲስብ ሰላጣ ቅጠሉ አንድ በደንብ ካልተላጠው ውበታለሁ ሁለተኛ ሰላጣ ቅጠሉን ስንበላ በምንከላበት ጊዜ ዳቦን በደንብ የማየት እንትን ይኖረናል ዳቦን በደንብ እናየዋለን እና ቆንጆ ዳቦ ስለሆነ ሰላጣ ቅጠሉን ለመክላት ብለን ዳቦን እያየን እንድንበላ ብዬ እንትን አይደለም በደንብ አልጠውም አሁን እቆርሰዋለሁ ሁሉቺ እንደምታው ሰላጣ ቅጠሉ አያችሁ በደንብ አላጥኩትም ውበቱ ራሱ ያምራል ስትተውት ማለት ነው ያው አልፎ አልፎ አለ አያችሁ ይሄ ሰላጣ ቅጠሉ አለ በደንብ አልጠውም ሰላጣ ቅጠሉን እንዳገር ቤት ዳቦ እንዲሆንልኝ ማለት ነው በጣም አሪፍ ዳቦ እንዲሆንልኝ ይሄ ደግሞ የወረቀት ቅጠል ነው እንትን ወረቀት የፍሩም ስንገባ ፍሩም ስናስገባ ሆነ ነገር ምናስገባው ወረቀት እሱን እየጠቀምኩኝ ምክንያቱም አለለው እንዳይነካው ታች እቀው ማለት ነው እኔ ሞሰቢ አለለው እንዳይነካው ዳቦውን አለለው የራሱ የሆነ ጠረንትን ስላለው ጠረን ሳይሆን አለ አይደለ የሆነ እቃቃ ይላልና ለዛም ብዬ ይሄን ወረቀት ተጠቅሚያለሁ ዳቦ የተቆርሷል በጣም ያምራል እንደምታውት ያገር ቤት ዳቦ ነው የሚመስል ዲፎ ዳቦ እቺን ሰላጣዋን አይናይናን ያያየን እንግዲህ ክልት ያረግን እንጠቀማታለን ማለት ነው ጧት መጠቀም ይችላልን ቡና ስናፈላ ቡና ቁርስ ይሆናል እንግዲህ አስይመጣብን እንግዲህ ቁርስ ያዙልን ማለት ያኮራል የውነት የሚያኮራ ዳቦ ነው አያችሁ ምስጤ ሾለከበት የሚመስል ዳቦ ነው ቆንጆ ዳቦ ነው ሁላችሁም ሰርታችሁ ቀመሱት አስተያየት ታላችሁ ኮሜንት ላይ አስቀምጡልኝ ከወደዳችሁት ደግሞ ቅድስትዬ ጎበዝ በርች ብላችሁ አስተያየት ስጡኝ ወዳችኋለሁ አከብራችኋለሁ ከጎኔ መሆኔን እንግዲህ እንዳትረሱኝ ይላልኝ ሰላማችሁ ብዝት ይበል እንደዚህ በሳን ያረጋችሁ መጠቀም መብላት ትችላላችሁ ቆንጆ ዳቦ ነው ለሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ